የባለፈው ሳምንት የውሎ ፕሮግራም ምን ነሳክሽ? ግን አልጨርሰው። ይውብዳር አያጫት? ይውብዳር በጣም ደስ የሚል ነው ያለ። ምን ነበር አንድ የምትናገረው ነገር? እንጀራውን ፕሪፔር አረክሽ ባስማ። አፎም ይዳፈለማ። ወጭ ለማለ ምን እንደያለች? ወጭ። በጣም ደስ የምትለው እንግዲህ አስቢ፣ እኛን ሀገር ቋንቋ ለምዶ በዛ ላይ ገበያ ስትሄድ ስትከራከር በቃ በደንብኛው ኢትዮጵያዊ ውሎ ነበር። ስትል ነበር በጣም ሹዋሹዋ ሰሩኛለች። እኔ የዛሬውስ የሊያ ሳሙኤል የውሎ ፕሮግራም ምን ይመስላል? ዛሬ ሊያ ሳሙኤል ከሼፍ ዮሐንስ ጋር ውሎ አልታደርግ ነው። ዋው! ሼፍ ዮሐንስ እንግዲህ እኛ ጋር ምግብ ዝግጅት ፕሮግራም ነበረው። ምርጡ ገበታ የተሰኘ ደግሞ ተወዳጅ ፕሮግራም ላይም ዳኛ ነው። እኛ ጋር መቼም ሲዳኝ በምግብ ዝግጅቱ የምንወደው ሰው ነው። የቀን ውሎ ግን ምን ይመስላል? ሼፍ ዮሐንስ ከጠዋት ጀምሮ ያለው ውሎ ምንድን ነው? እስቲ ምን እንደምስል እንመልከት። መልካም ጊዜ። ዛሬ ከሼፍ ዮሐንስ ጋር ደስ ይለኛል። ከምግብ ጋር እንደምን ሰው አይደለም፣ በጣም ሸንጋጣል አይደለም። ነው ስፖርት ነው። ዛሬ ውሏችን ምንድን ነው የሚሆነው? አንድ ጊዜ ላውጥና ከዛ በደንብ እናያለን። ስቀይ ራስ ትመጣ። ሼፍ ዮሐንስ የቀን ውሎ ምንድን ነው የሚሆነው? ሶ አሁን እንጦጦ እንሄዳለን። እዛም እና ሳይት አለን። እዛም እየከፈትኩ ያለው ሬስቶራንት ስላለ እሱ እንደጨረስን ወደ አሳ ቤት ጎራ እንልና ምግብ ትንሽ ሰራርተን ከዛ ሚቲንጎች ደግሞ አታክ እናደርጋለን። እያየን እንግዲህ እየደከምን እየዋል እናየዋል። ምንድን ነው እንጦጦ ፓርክ ያለክ? ሶ እንጦጦ ፓርክ አሁን ሬስቶራንት እየከፈትን ያለ ነው። የወይራ ብራንድ ስር ያለ ነው። ሶ ወይራ ሲነሪ ሪሌ ይባላል። ማለትም ቆንጆ ቆንጆ ሎኬሽኖች ላይ የሚከፈትና ያንን አካባቢ ትንሽ ሞር ኢንሃንስ የሚያደርግ ያሳምር ወይንም ያንን አካባቢ መጠቀም የሚችል አይነት ኮንሴፕት ነው። የአሳቤት ብራንች ነው እንደዚህ? የአሳቤት ብራንች ሳይሆን አሳቤት ሞር ፋስት ፉድ ነው። ፋስት ፉድ ስለሆነ በፍጥነት የሚደርሱ በርካሹ የሚደርሱ ምግቦች የሚለውን ኮንሴፕት ነው። ይሄ ሞር ይሄ የወይራ ብራንች ነው። ወይራ ጌተዌይ ወይንም ደግሞ ሎኬሽን ላይ ፎከስ ያደረገ ሬስቶራንትም በሂደትም ደግሞ ወደ ሆቴል ኮንቨርት የሚያደርግ ኮንሴፕት ነው። ሶ አሁን ይሄ ያለ ነው እንጦጦ ነው። እንጦጦ መጀመሪያ አክቹሊ ሬስቶራንቱን ከማሳየት በፊት ሞር ያለንበትን ሎኬሽን እና ቪውን ላሳይሽ፣ ኮንሴፕቱ ምን እንደሆነ በደንብ እንድትረጁ። በጣም ያምራል። ይጥለኛል። እዚህ የደረሰበትን ትከታተላለ እየመጣ አብሶሉትሊ። ሶ አሁን ሶ ኮንስትራክሽኑን መስከረም ዞማ ነው የሚሰሩት። ስለዚህ ከተማዋ አሁን ዛሬ እንትን ጭጋግ ስለሆነ ምንም አይታይም እንጂ ከፊት ለፊት ከተማዋ ትታያለች። እዚህ ጋር አሁን ዋተርፎል የውሃ ፏፏቴ እየተሰራ ነው። በዚህ በኩል እንደምታየው ዚፕ ላይኒንግ አለ፣ በገመድ ተንጠልጥሎ ልጆቹ እንትን የሚሉት። የሚያምር እይታ ያለበት ሎኬሽን ስለሆነ እየበላሽ ነፍስሽንም የምታዝናኝበት ቦታ ነው። ሶ የዚህ ሬስቶራንት አሰራር ይሄ ሰው ቴራሱ ነው እንዳየሹ በደረጃ ወይም ደግሞ ለዊልቸር አክሰስብል እንዲሆን በሚል በወረድነው ስቴፕ ነው የሚገባው። ሬስቶራንቱ ውስጡ ኤሪያው ይሄ ነው። ውጭ ያለችዋ ቴራሳችን ከላይም ቴራስ አክሰስ አለን። ከዛ ባሻገር ደግሞ እዚህ ድንጋዮቹ ላይም ሴታፕ ማድረጋችን አይቀርም ሞር ሲነሪውን ማድነቅ ለሚፈልጉ ሰዎች። በጣም ቆንጆ ነው። አልቆ መጥቼ እስከምበላበት ነው እንትን ይለኛል፣ ያጓጓኛል። እንጦጦ እንደመሆናችን የዚህኛው ሬስቶራንት ኮንሴፕት ከሎኬሽኑ ጋር ይሂድ ብለን ስናስብ ኔቸር የሚለውን ኮምፖነንት በደንብ ለመጠቀም ስለነበር ያው እንጦጦ ሞር ዊኬንድ ላይ ነው ስራውን ይሰራል ብለን እየገመትን ያለ ነው።
ስለዚህ በሙሉ መሬት ውስጥ ተቆፍሮ ኩክ የሚደረግ አይነት ኮንሰፕት ነው ያሰብነው። ሶሳት ከሳር እናስቀባለን መሃል ላይ እንደ ሐዲድ ነገር ይኖረውና ምግቡ ተንጠልጥሎ እንዲቆይ ያደርጋል። ከላይ ደግሞ እንደገና አንጥፈን ከዛ እንደገና ደግሞ ሳት ከላይ ጋር ኢትዮጵያ የሼፍነት ሙያ ውስጥ የራስክን አሻራ ካሳረፉ ባለሙያዎች ውስጥ አንዱ አንተ ነህ። እንዴት ነው የተጀመረው ከቤተሰብ? አዎ ማለት ይቻላል ቤተሰቤ ሙስካ አመት በላይ የምግብ ኢንዱስትሪ ውስጥ ሰርቷል። አንቲካ የሚባል ሬስቶራንት አለ። እኔ ግን መጀመሪያም የተማርኩት አርት ነው። አርት በሁሉም አይነቱ አርት ሲባል ፕላትፎርሙ ሳይሆን ኤክስፕሬሽኑ ነው ዋናውና ምግብ ላይም አርት ነው እንግዲህ አሁን እየሰራ ነው ያለው። ከምግብም ባሻገር የተለያየ ኢንዱስትሪ ላይ እየገባ ነው ያለ ነው። ከምንስንም በተለየ መንገድ ስናቀርብ እንችላለን ብለን እያሰብን ነው። ቀጣይ ውሏችን ምንድን ነው የሚሆነው? ከዚህ በኋላ አሁን ሰርቪስ ታይምም እየደረሰ ስለሆነ ቶሎ ብለን ሬስቶራንት ሳሳቢት ብቅንልና ሰርቪሱንም አጣጥመን ትንሽ አንዳንድ ነገሮች ማስቀምስሽ ነው። እዚህ ከዛ 7 ተኩል ላይ ባይሆን አንድ ሌላ ሚቲንግ ይኖረናል። እሱን ቶሎ ብለን መሄድ ይኖርብናል። እሱ እንዳናረፍድሽ ሶ ይሄኛው በማንጎ የምንሰራው ድሬሲንግ ነው። ያ ቀደም ፋም ነው። እሱን በኋላ ሳይሻል አሰራሩን ግን ያሳ ራሱ በጨውና በስፓይስ ፊውሪ ይደረግና ወይ ውሃው ይመጠጥና ከዛ በኋላ በወይራ ወይንም በተለያየ እንጨት ይታጠናል ማለት ነው። አዲስ ያሳን ጥበብ ነው የምንቀምሰው። ለምትወደው ሰው ለምታከብረው ምንድን ነው የምግብ ምርጫ? ይሄን ሰርቼ ባበላው ምትለው ምንድን ነው? ያው ብዙ ይኖራል መቼም፣ ግን ካሳ ውስጥ ደፊት አንድ ማትለት የሚባል ምግብ አለ በጣም ወደው። እዚህም እንሰራዋለን አንቺ። ማትለት ይባላል። በሽሪምፕ ነው የሚሰራው። እንደ ወጥ አይነት ሆኖ በጣም ነው የሚጣፍጠው። ምንድን ነው የምግብ ምርጫ በጣም ተወደው? ያው በጣም አሳ በጣም ነው የሚስማማኝ። ሶፋይቲኛው ስራ መሆኑ ስለገባንበት ነው ስኔ እንዶም የስጋ ኮንሰምፕሽን በጣም ቀንሻለሁ። ነው ምን ለሰውነቴ ይስማማኛል፣ ወዴን ያስጨንቀኝ፣ ፕሮቲን ይሰጠኛል፣ ለሰውነቴ ተግባቢ ነው፣ ኦሜጋ 3 አገኝበታለሁ። ኤቭሪዴይ ፍሬሽ ነው፣ ጭንቅላቴ ብራይት ነው። ይሄ የሴኔጋል ዲሽ ነው። ያሳ ይባላል። በሩዝና በሽንኩርት ውስጥ የሚበስል የአሳ አይነት ነው። እና መጨረሻ ላይ ከሎሚ ጋር ተደርጎ ደግሞ ቴስቱ ትንሽ ኢንሃንስ ይደረጋል። ትንሽ ሶያ ምናምን ነገር ይገባል። እዛ ከሩዝ ጋር ተደርጎ እንደዚህ ነው የሚበላው። አንተ የምትሰራውን ዲሽ ባበላሁት ብለህ የምትሰዋለህ? ታዋቂ ሰዎች የኔ ልጅ በቀመሰ የምትለው ብዙ ሰዎች አብልቻ ቀዳ እዚህም ውጭም ብዙ አመት ሰርቻለሁ። ሰው ትልልቅ እነ ዴቪድ ቤካምን እና የካታር ፕሪንስ እኛዎቹም አሉ። ሶ ቹራስኮ ይባላል። የብራዚል ስቴክ ስታይል ፊት ለፊት የሚቆርጡት ብራዚሊያን ስቴክ ታውቂዋለሽ አይደል? ልክ እንደሱ እኛ ደግሞ በአሳ ያንን ኮንሴፕት በአሳ መጣ ነው። እና ይሄ አሮዋና የሚባል የሀገራችን የአሳ አይነት ነው። በጣም ሰርፕራይዚንግሊ ትልቅ ቦን ብቻ ነው ያለው እንጂ ውስጡ ትንሽ የለውም። ስለዚህ በደንብ ኪዩር ተደርጎ ይሄ 3 ሳምንት በስፓይስ ነው ኪዩር የተደረገው። መጀመሪያ ጨውና ውሃ ውስጥ አድሯል። ከዛ በኋላ ደግሞ ስሞክ ተደርጎ ትንሽ ኤጅ ይደረጋል። እሱ መጨረሻ ላይ በኮኛክ በማር እና በአሳ ስቶክ ተደርጎ ኤጅ ይደረጋል። በጣም ነው የሚያምረው። ይሻለ መሀል ላይ ብቻ ነው አጥንቱ ያለው። ከዛ ቀሪው ግን በጣም ኢዝሊ ነው የሚነሳው። አትቸገረም ግን አሳ እኛ ሀገር ያው አቅርቦት ከ200 ዝርያ በላይ አለ። እኛ ሀገር 3 ነች ምናቃት የሚበሉ ደግሞ አትሊስት 57 በየአካባቢው ላይ ሰው ይበላዋል። አልተጠቀምንበትም እንጂ አለ ነው። በጣም ቆንጆ ምሳ የሚጣፍጥ። ስለ ግል ህይወት ልጠይቅ? ኦኬ እሺ። ባለ ትዳር ነው? አይደለም። ካልሆንክስ ማግባት ታስባለህ? እግዚአብሔር ከፈቀደ። ምንድን ነው ትዳር ላይ ያለ ሀሳብ? አይ ቲንክ ትዳርም ሆነ ይህን ሪሌሽን ከፍቅሩ ባሻገር ከዛ ዴቨሎፕ የምታደርጊያቸው እንደ መከባበር፣ አብሮ መደጋገፍ
የመሳሰሉትን አይነት ነገሮችን ሲኖር አስፈልጊ ነው ይያምናልክ ፕሪንሲፕስ ስለሆነ መሰረቱ አይደል እንዴ? እስከዘላለም ካንድ ሰው ጋር ስትቶኝ እሱን ነገሮች መጋራት መቻላለሽ። ሮንቺን ቡና እንጨርስና ከዚህ በኋላ አንድ ሚቲንግ ይኖረናል። ልክ 8 ሰዓት በፊት ቶሎ መድረስ አለብን። ሶሱ ከምግቡ ኢንዱስትሪ ይገናኝ አስፔክት አለው ግን ትንሽ ወደ ስፖርቲንግ ወደ ስፖርት አይነት ኢቨንቶች ደግሞ ለመግባት ወስነናል። ስለዚህ አዲስ ግሩፕ አቋቁመን የተለያየ ኤክስፐርቶች ጓደኛሞችን እና አብረን ተሰብስበን እንሰራው እንትናል። እንግዲህ ብዙ ነገሮችን ነው ስትሰራ ያየሁት ዛሬ። ጊዜህን እንዴት ነው ማኔጅ የምታደርገው? የጊዜ አጠቃቀምህን ንገረኝ። ከዚህ በላይም በጣም ይሰራ ይችላል ግን ጊዜ ጥሩ ለመጠቀም ከፈለግሽ ቶሎ ጠዋት መነሳት ነው። 11 ሰዓት 12 ሰዓት ትነሺ ከሆነ እስከ 6 ሰዓት ራሱ በጣም ብዙ ተጠቅሰች። የምትወደው ነገር ነው እየሰራ ያለው? የምትፈልገውን የልጅነት ምኞት ምንድን ነበር? ሁሌም አርት ወዳለኝ ድሮም ጀምሮ ተስጦም ነበረኝ ለስዕልም። ቪዥዋል አርት ነው ፈረንሳይ የመጀመሪያ ዲግሪ ነው የተማርኩትና በቪዥዋሊ ማየት ምቹ ሁሉንም የዳሰሰ ምግብም ሊሆን ይችላል በአይንሽ ነው እንደምታሰሽው መጀመሪያ። ስለዚህ ኤክስፕሬሽን ነው ሰውን የሰውን ሰው የሚያረጋጋውን ስሜቶች የሚቀሰቅስ አይነት። ስለዚህ የምትመኘው ነገር ነው እየሰራ ያለው? በጣም በጣም። ይሄ አሁን ከኛ ሞር ከሞያችንም ትንሽ ወጣ ብለን ወደ ስፖርቲንግ አይነት ኢቨንቶችም እየገባ ነው። ስለዚህ እሱ ላይ በተቻለኛውን ኢቨንት ምናምን ስለሆነ መዘጋጀት ያሰብነው ምሩ ብቻ ሳይሆን ሙሉ ኤክስፒሪየንሱን እንዴት እናድርገው የሚለውን ሰው የተለያየ ፕሮፌሽናሎች አሁን ተሰባስበን የሆነ እንደ ኮንሶርቲየም ነገር አብረን ተቋም አቋቁመን የሆነ ኢቨንቶች ላይ ደግሞ በተለያዩ መንገዶች ለመሳተፍ እና ለመሞከር እየሞከር ሞር ላክዥሪ የሆኑ ኮምፖነንቶች ናቸው። ከዚህ በኋላ ወደ ሬስቶራንት እንሄድና አንድ ጊዜ ሼፎቹ ጋርም አዳዲስ የጀመርናቸው መኒዎች ስላሉ እሱን ትንሽ ዳይሬክሽን ዘጣቸው ነው። እኔንም አንዳንድ ነገር አሳይሻለሁ ብለኸኝ በዛም ደስ ሙያ ይፈተሻል። አብሶሉት። ያው የሼፍ ዮሀንስ ቤት ነው ሲባል ብዙ ሰዎች አንተን ጠብቀው ወደ ሬስቶራንት ይመጣሉ። ሁሌ ትገኛለህ? በስ ሁሌ መገኘትማ ይከብዳል። ለምን አንድ ሬስቶራንት ብቻ ሳይሆን የተለያየ ሬስቶራንቶችም ሳይሆን የት ጋር ነው መገኘት ያለብኝ? በተቻለኝ ልኖር ሞክራለሁ። ሁሌ ግን አይደለም። ለምን አሁን ስፔሻሊ የተለያየ ሴክተሮችን እየዳሰስን ስለሆነ ግን ሁልጊዜ ቴስቱ አንድ ነው። በቲሚም ተማመናለሁ ብቻ ሳይሆን ትሬንም እናረጋለን ኮንስታንትሊም አለን። የአሳ አጥንት ነው እና ይሄ የምታየው ባዶ ወደ ቦታው መቅኔ ነበረበት ማለት ነው። ሰው ሙሉ ሲገጣጠም አንድ ሙሉ አሳ ነው የሚሰጠው። ስለዚህ አየነውና ራሱ የአሳ አይነቱ እና የስትራክቸሩ አይነቱ በጣም ተመቺ ስለነበር በዚህ ምን መስራት እንችላለን ብለን እንዴ ነው አሳ ውስጥ ያለው ወይስ ከወጣው ወይስ ተስተካከለ ነገር አለ? ምንም የተስተካከለ ነገር የለው ራሱ ነው። ስታርተር ነው ለመስራት ያሰብነው። ስለዚህ ስታርተሩ ላይ አጥንቱ ይበላል ሳይሆን እንደ ለፕሬዘንቴሽን መልክ እንዴት እንጠቀመው። እኔና አንቺ እናብስል ትንሽ። ይሄ የሆድቃው አካባቢ የሚገኘው የስጋ ነው። ስለዚህ ቆዳው ብቻ ነው የተነሳለት። ለሶስት ቀን ቅመም እናረግበትና እያገላበጥን ከቆየ በኋላ ከዛ በኋላ ይታጠናል ማለት ነው። ይሄ ፕሮዳክት እስከ ሳምንት ድረስ ልንገፋው እንችላለን። ከዛ በኋላ ብዙም ሪስክ አንስተው። ጨው፣ ስኳር እና ቡና ግደን ተከተላላችሁ እንዴ? ምንም እዛ በደንብ በጭ ብቻ ማደባለቅ። በተለያዩ የሀገራችን ልጆች እየዞርክ የእናቶችን ኩሽና ፈትሸሃል? ብዙ ነገር አይተናል። ምን አገኘህ? በጣም የሚገራርሙ ነገሮች አይተናል። በጣም የሚገራርሙ የሚጣፍጡ የቅመም አይነቶች፣ የአሰራር ዘዴዎች፣ የአበላል ስርዓቶች። ጨርሰናል። ከዚህ በኋላ አሁን አንድ ከሱራፌል ጋር ይኖራል። ሱራፌል ማለት የኛ እንጨት ስራ በሙሉ የሚሰራልን ልጅ ነው።
እዚህ ያለውንም እንደገና አሁን የእንጦጦውንም ዲዛይን ያረጋል እሱ ነው። ፕላስ ደግሞ አሚቀጥለው ሳምንት ሱሺ እንጀምራለን ደግሞ እኛ ሬስቶራንት። ለሱም ያስፈልገውን በሙሉ ገብንትን ማስቀመጫም የሱሺ ቻፕስቲኩን እንጨቱን ምናምን በሙሉ እሱ ነው የሚሰራው። ስለዚህ ሄደን ሳምፕሎች ነው የታለብን። ይሄን ለምሳሌ ስዕሉ የኔ ነው። ወረቀት ፕሪንት ከሚያደርገው ጋር ዲል ማድረግ አለብሽ። እዛ እንጨት የሚሰሩት ደግሞ በእንች ስታንዳርድ መውጣት አለበት። ሸክላዎቹ እነዚህ በሙሉ የምታያቸው እዚህ ነው የተሰሩት። እያንዳንዱ አስፔክት ላይ ኢንቮልቭ ስታደርጊ የግድ ከሬስቶራንቱ ወጥተሽ መሰራት አለበት። ኢትዮጵያ የሚለው ርዕስ መጽሐፍ ከዓመታት በፊት ለአንባቢያን የበቃ ነው። ይህን ተከትሎ ብዙ ሽልማቶችን አግኝተበታል። በውስጡ የኢትዮጵያ የምግብ ታሪክ የሚል ነገር አንስታል። የትኛውን የምግብ ታሪክ ለማንሳት ነው? ያው ኢትዮጵያ እንደማለቱ በተቻለ የሙሉ ኢትዮጵያን ከቨር ለማድረግ ሞክረናል። እንደውም እነሱ ሲመጡ መጀመሪያ ጊዜ አንዴ ብቻ ነበር የመጡት እና የአንድ አካባቢ ሹቲንግ ብቻ አይበቃም በሚል ለሁለተኛው እንደውም ራሳችን ፋንድ አድርገን ነው በየአካባቢው ለመዳሰስ ሞክረናል፣ በፎቶም በምግብም በታሪክም። ሶ ታሪክ ስንል ግን ሞር የኢትዮጵያ ምግብ ዛሬ የሆነውን እንዲሆን ያደረጉት ሁኔታዎች ምንድን ናቸው፣ ፋክተሮቹ ከፖለቲካ አንስቶ ከመሬት አቀማመጡ ሊሆን ይችላል፣ ከህዝብ እንቅስቃሴ ሊሆን ይችላል፣ ከሃይማኖት ሊሆን ይችላል። እነሱን የዳሰሰ ሲሆን አንድ 10 ታሪኮች ይኖሩታል። ሌላው ደግሞ 100 ሬሲፒ አለው። 100 ሬሲፒው ላይ 80ው ትራዲሽናል የምንለው የሁሉም አካባቢ ምግቦች፣ 20% ደግሞ የራሴ ምንድነው ፈጠራዎች ሆነው ግን እሱ ላይም ትንሽ የኢትዮጵያ ኢንግሪዲየንት ሁሉ ጊዜ እንደምታውቂው እንግዲህ እንከታለን። ይሄኛው የዩኬ ኤዲሽኑ ነው። ይሄ የአሜሪካ ኤዲሽኑ ነው። ትንሽ የቋንቋ ልዩነት አለው። ይሄ ደግሞ የጀርመንኛው ማለት ነው። የኢትዮጵያ ትቤሎ ለኛ እንዲሆን ተደርጎ ሶ በአማርኛ ተተርጉሞ እየጠበቀ ነው። ግን ይሄ መጽሐፍ አሁን በውጪ 30 ፓውንድ የአሜሪካው $35 ነው የሚሸጠው። እሱን እዚህ አምጥተን እንሸጥልን ለኮሚኒቲው ይከብዳል ብለን ስላሰብን ኳሊቲውን በጠበቀ መንገድ ፐብሊሸሮቹ የሚችሉትን ሀል ኮምፕሮማይዝ እያደረጉልን ነው ዋጋ ላይ። በእኛም በኩል የሚያስፈልገን ሰፖርት እንግዲህ እየፈለግን ነው። ስለ አንድ የአጃ ቂጣ ሰምቼ ነበረ። የአጃ ቂጣው አይን የሚያወጣው በሰዎች ድምፅ ነው፣ ሰዎች ሲጮሁለት ነው። ምን ያህል እውነት ነው? ምንድን ነው እሱ? አክቹዋሊ በጣም የሚገርምሽ ላሊበላ ላይ ነው። እኛም ስናየው በጣም እንደ መጀመሪያ እንደ ቀልድ ነበረ ያሰብነው፣ ግን የእውነት ሲጋገር ልጆች ሰብስበው ዙሪያው ያፏጫሉ። ሲያፏጩ አይኑ ይወጣል። መጽሐፉ ላይ አለ። ሶ የኔ ኮራይተር ጀፍ ይባላል እና ሬሲፒውን በሙሉ ሲላቅ ይሄ ሊሆን አይችልም ነው፣ ይሄ መግባት አለበት፣ ከፈለጋችሁ መቻችሁ ሼክ አድርጉ ተብሎ ከስፔን መጥቶ ሶ በአንድ ሳይድ ሆኖ እሱ ዝም ብሎ እኛ በዚህ ሳይድ ሆነን አፏጭ በተፏጨበት ሳይድ አይን ወጣ፣ በዛኛው ያወጣ። በጣም የሚገርም በጣም አስደናቂ የድምፅ ቫይብሬሽን ወይንም ደግሞ የድምፅ መስታወቱ ላይ ሰብራ ላይ እዚህ ጋም የተደበቀውን የአየር ባቡሎችን እንዲፈነዱ ያደርጋል። በዛ ቤት ውስጥ ባየናቸው ዲዛይን እንዲሰራል ነው እዚህ የምታመጣው? ይሄኛው አሁን ለሱሺ እንጀምራለን አላልኩሽም? ለሱ ማስቀመጫው ነው። ካውንተር ላይ ለዊኬንድ ብቻ ሴት አፕ አድርገ ነው መልሶ የሚነሳ ነው። ይህ ደግሞ ፓርቲሽን እያንዳንዱ ፊት ለፊት የሚቀመጠው ከስተመር ፕራይቬሲ እንዲኖረው ነው። ጥሩ ሼፍ፣ እስቲ ኢትዮጵያዊነት እንዴት ይገለጻል? ባት ኢትዮጵያዊነት በእኔ እንዴት ይገለጻል? በል ከጊዜ ወደ ጊዜ ብዙ ነገር ለውጧል፣ ግን የጀግና ሀገር እንደሆነች ሁላችንም እናውቀው። ሰላም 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 ካሽ ሰላፊ ቤቱ በጣም ነው የሚያምረው። አንተ ነው የሰራህለት የሚባል ነገር ሰማሁ። አዎ እሳቸው ናቸው የእንጨት አርቲስት ነው አይደል? ሞክረናል እንግዲህ ሁሉንም ነገር እዚሁ ሎካሊ ለማሰራት ነው እየሞከርን ያለ ነው። ለአንድ ከስተመር በዚህ ሳይድ፣ ለዛኛው ከስተመር በዚህ ሳይድ ሆኖ የዚህኛው ፓርቲሽን አላማ ምንድነው? እዚህ ጋር እና እዚህ ጋር የሚቀመጡ ሰዎች ማይተዋወቁ ሆነ እንደ ፕራይቬሲ እንዲሆናቸው የሚተዋወቁ ሆነ ይነሳና ፊት ለፊት መብላት ይችላሉ ነው። ሶ አይ ቲንክ ዲስ ኢዝ ብሪሊያንት። በጣም በጣም አሪፍ ነው ይሄኛው። ስፔሻሊ ማስቀመጫው ተመችቶኛል። በጣም ቆንጆ ነው። ስሪ በጣም ወድጃለሁ። ሶ ሊዩ ይሄ ይመስላል የዛሬ ግን ቆይታችን እንዴት አለሽ? ምን ይዋልኩ ደክሞሻል? ይሆነት አይ ቆንጆ ነበር። ብዙ ነገር አሳይተኸኛል፣ ወድጃለሁ። አም ግላድ ቴንክ ዩ ሶ ማች አብረሽኝ ስለቆየሽ። እንደነ ሱራፌልም ትልቅ ሰዎች ጎበዝ በመሆናቸው ስለያየሽ ደስ ብሎኛል። መልካም አብሬክ ስለዋልኩ
በጣም ደስ ብሎኛል። ቴንክ ዩ አመሰግናለሁ። EBS HD, EBS Cinema, EBS Music, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ TV ይመልከቱ፣ ይደሰቱ፣ Subscribe ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Music ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስ ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS